ወደ ሀገራችን ገብቶ 30 ኩንታል 40 ኩንታል የምጭኗቸው ከሆነ እነዚህ መኪኖች ምናልባትም ከአምስት ዓመት ያልዘለለ እድሜ ሊኖራቸው ስለሚችል እናንተ በጥንቃቄ ከ 2 እስከ 25 ኩንታል እየጫናችሁ መኪናችሁን በእንክብካቤ ይዛችሁ ረጅም አመት ብታቆዩት ይመከራል ሊደረግላቸው የሚገባ ልዩ ጥንቃቄና ልዩ ትኩረት እነዚህ መኪኖች ላይ አሰላሙ አሌይኩም ወረህመቱላ ወበረካቱ ሰላም ጤና ይስጥሊኝ ኩብራትና ኩብራን አድማች እንዴት ዴትናችሁ ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው ዛሬ ሶፐርኬሪ ሱዚኪ የተሰኘችውን የጭነት አገልግሎት የምትሰጠንን በሁለት22ለት የተፈበረከች አዲስ ወደ ኢትዮጵያ የገባች መኪናን የዋጋ ዝርዝር ይዘንላችው ቀርበናል ይህን ቪዲዮ ስትከታተሉ ላይክ ላይክ ማድረጋችሁን እንዳትረሱ እንዲሁም ለቻናሉ አዲስ የሆናችሁ አብሮነት ቲዩብን ሰብስክራይብ እያደረጋችሁ እስከ መጨረሻው መከታተላችሁን እንዳትረሱ እንላለን እንወዳችኋለን እነዚህ መኪኖች ሱፐር ኬሪ ሱዚኪ የተሰኙ የጭነት አገልግሎት የሚሰጡ መኪኖች ናቸው በዞቻችሁ ደባብ ብላችሁ ምጠራትም አላችሁ በተለይ በሳውዲ አረቢያን እንዲሁም በዱባይ የምትኖሩ ኢትዮጵያውያን ማለት ነው ደባብ እያላችሁ ስጠሯት አድምጫለው ማለት ነው ይህንን መኪና እንግዲህ ብዙ ጊዜ በዜሮ ዜሮ ይገባል ብለን ፍጹም ጠብቀን አናውቅም ምክንያቱ ደግሞ በ ዜሮ ሳይሆን የ የሁለት የ ስድስት ሞዴል ማለትም በፈረንጆች አቆጣጠር ነው ሁለት የሁለት የ ስድስት ሞዴል የምላችው እነሱ ራሱ በጣም የተጋነነ ዋጋ ነበራቸው ይህ መኪና ከመምጣቱ በፊት ማለት ነው በዚሮ ዜሮ ወደ ኢትዮጵያ ከመግባቱ በፊት ከሀያ ዓመት በፊት ተፈብርኮ 20 ዓመት ያገለገለ መኪና ኢትዮጵያ ላይ መጥቶ ሲሸጥ 67 ብር ይሸጥ ነበር እና ይህ መኪና በገባበት ሰዓት ማለት ነው በነገራችን ላይ ይህ መኪና ከገባ ገና የአንድ ዓመት እድሜ ብቻ ያለው መኪና ነው በኢትዮጵያ ደረጃ ማለት ነው በ ዜሮ ገብቶ አያውቁም እነዚህ መኪኖች ሱዚኪ መኪና በሳልቫጅ ነው የሚገቡት ብዙ ጊዜ አረብ ሀገር ምናምን ተነርተው ነው እንደገና ወደ ኢትዮጵያ ገብተው አገልግሎት የሚሰጡት ብዙ ጊዜ የነበረው ማለት ነው እንግዲህ እነዚህ መኪኖች ከገቡ በኋላ ግን ብዙዎቹ እንግዲህ እነዚህን መኪኖች እየገዙ ይገኛል ምናልባት የዋጋ ንረት እየገደባቸው ነው እንጂ ብዙዎቹ ይህንን መግዛት ይፈልጉ ነበር ሳንቲም የጎደላቸው መቶ ወይም ሁለት መቶ የጎደላቸው ሰዎች ደግሞ ይህንን ትተው ሳልባጁን ወይም ውጭ ሀገር የተነዳውን መኪና ይገዛሉ ማለት ነው በነገራችን ላይ መኪና ስትገዙ እድል ነው ሳልባጅ መኪና በገዛችው ገና በአንድ ወር ውስጥ ሞተር ሊያስፈታችሁ ይችላል በተለይ እነዚህ ሱዙኪ መኪኖች በጣም አስቸጋሪ የሚባሉ መኪኖች ናቸው በጣም ምንነታቸውንም አታውቋቸውም ውስጥ ላይ እንግዲህ ከላይ ቦዲያቸውን አሳምረው ውስጥ ላይ በጣም በለሽት ሊኖራቸው ይችላል ይህንን ምላቸው በውጭ ሀገር የተነዱ ሳልባጅ መኪኖች ላይ ነው እንደዛ እያልኳቸው ያሉት ምክንያቱም ምን አይነት ጉዳት ምን አይነት ብልሽት አበላሽተው እንደሚመጡ እኛ ምንም የምናውቀው ታሪክ የለም ኖርማሊ ከላይ ስናይ ቦዲያቸው ጽድት ብሎ ስናያቸው ኖርማል ናቸው ብለን እንገዛቸዋለን ነገር ግን ልክ አምጥተን ወደ ስራ ልንገባ ገና አንዶር እንኳን ሳንሰራባቸው ሞተር ሰርቪስ ይጠይቁናል ሞተር ሰርቪስ ሲጠይቁን ደግሞ እጅግ በጣም ብዙ ብር ነው የምናወጣባቸው አሁን ላይ ግን በምታዩት መልኩ በዜሮ ዜሮ ገብቶ ሀገራችን ላይ ማለት ነው እየተሸጠ ይገኛል ሙሉ ለሙሉ እንግዲህ ህን መኪና እንደመጣ አቅርቤላችሁ ነበር የዛሬ ስምንት ወር ዘጠኝ ወር አካባቢ ማለት ነው ገና አዲስ እንደመጣ ነው ያቀረብኩት ያን ጊዜ ሳቀርብላችሁ ስምንት መቶ ሀምሳ ሺ ብር እየተሸጠ እንደነበረ አሳውቂያችኋሉ እስኪ አሁን ላይ ደግሞ ምን ያክል ዋጋ ጨምረዋል የሚለውን እሱን ዝርዝር መረጃ እንመለከታለን እንዲሁም ደግሞ በከለር ደረጃ ያን ጊዜ የመጣው ሲልቨር ወይም ደግሞ የብራማ ከለር ነው ይሄ የምታዩት ማለት ነው ሲልቨር ከለሩ ብቻ ነበር የመጣው አሁን ላይ ግን ነጭ ወተት ከለርም እንደመጣ ላሳውቃችሁ እወዳለው ዋጋውን ከመናገሪ በፊት እስኪ መጀመሪያ የት አካባቢ እንደሚሸጥ እሱን ዝርዝር አድርጌ ላሳውቃችሁ ይህን መኪና መግዛት የምትፈልጉ በመጀመሪያ አብሮነት ቲዩብን ሰብስክራይብ ታደረጋላችሁ በመቀጠልም ደግሞ ዲስክሪቢሽን ቦክስ ላይ የቴሌግራም ቻናሊን አስቀምጭላችኋለው ወደዛ የቴሌግራም ቻናሊ በመግባት የተለያዩ መረጃዎችን ማግኘት ትችላላችሁ እንዲሁም ስልክ ቁጥርና የተለያዩ እኔን የማናገሪያ ሲስተሞችን እዛው ላይ ማግኘት ትችላላችሁ ማለት ነው እንዲሁም በተጨማሪም ደግሞ አዲስ አበባ እንቁላል ፋብሪካ ሰፈር ላይ ብትሄዱ በብዛት ታገኟችኋላችሁ እዛ ቦታ ሄዳችሁ መግዛት መሸመት እንደምትችሉ ላሳውቃችሁ ወዳለሁ እንግዲህ ወደ ዋናው ወይንም ደግሞ ወደ ዋጋው ስንገባ ይህ መኪና በአሁን ሰዓት ላይ የተሸጠ የሚገኘው አንድ ሚሊየን 150 ሺ ብር የተሸጠ ነው የሚገኘው እንግዲህ ከባለፈው ጋር ሲነጻጸር ማለት ነው ስንት ጨምሯል የሚለውን እሱንም እናካፍላለን ማለት ነው እንግዲህ ከዚህ በፊት ሲሸጥ የነበረው 850 ሺ ብር የነበረ ሲሆን ማለትም ሳቀርብላቸው የነበረው በ850 ሺ ብር ነበረ ያቀረብኩላቸው በአሁን ሰዓት ላይ ግን እየተሸጠ የሚገኘው ይህ መኪና በ1 ሚሊየን 150 ሺ ብር እየተሸጠ ይገኛል ያ ማለት እንግዲህ በስምንት ወር ውስጥ የ300 ሺ ብር ጭማሪ አሳይቷል ማለት ነው ሶስት መቶ ሺህ ብር ነው የጨመረው ሶስት ሺህ ብር አይደለም ያልኳቸው እና በጣም ነው የሚገርመው እንግዲህ ሀገራችን ላይ ያለው የዋጋ ንረት ወይም ዋጋ ግሽፈት ይህንን ያክል ስር የሰደደ ሁኖ አግኝትነዋል ማለት ነው እንግዲህ ይህ መኪና በጣም አሪፍ ነው የመጫን አቅሙን ስንመለከት ደግሞ ከ25 እስከ አምስት ኩንታል የመጫን አቅም እንዳለው እንግዲህ ከተጠቃሚዎች ለማወቅ ችለናል ማለት ነው ያ ማለት ግን 35 ኩንታል ጫኑት እያልኳችሁ እንዳልሆነ እንድታውቁ ትፈልጋለሁ ምክንያቱም እኒህ መኪኖች ጥንቃቄ የሚፈልጉ በጥንቃቄ ከተያያዙ ግን እጅግ በጣም ጠንካራና ለብዙ አመታት የሚያገለግሉ ምርጥ መኪኖች መሆናችሁን እንድታውቁልኝ እወዳለው ምክንያቱም በሀገራችን ላይ በስፋት ለጥቃቅን እቃዎች ማንቀሳቀሻ እኒህን መኪኖች እየተጠቀምንባቸው ስለሆነ ብዙ ተሞክሮች ወይንም ደግሞ ብዙ በተግባር የተደገፈላቸውን መረጃዎች ስላለን ነው እንዲህ እያጋርናቸው ያለ ነው እኒህ መኪኖች በጣም አሪፍ ናቸው በተለይ በተለይ አገልግሎት የሚሰጡት በቤንዘል ነዳጅ ከመሆኑም ጋር ተያይዞ ጉልበታቸው በጣም አሪፍ የሚባል ጉልበት ያላቸው መኪኖች ናቸው እንዲሁም ደግሞ የማርጀት ኃይላቸው እጅግ በጣም አናሳ የሆነ ነው ምክንያቱም አሁን ወደ ሀገራችን 2 ዓመት ከተፈበረኩ የቆዩ መኪኖችን ነው ወደ ሀገራችን ገብተው እየተነዱ ያሉት ምክንያቱም እነዚህ መኪኖች ብትጠይቁ የ201 እና የ1998 በፈረጅ አቆጣጠር ማነው የ1998 መኪኖች ሁላ ይገኛሉ በኬምሴ ከተማ ላይ ማለት ነው እና ይህ ደግሞ የመኪኖችን ጥንካሬ አጉልቶ የሚያሳይ ነው እንግዲህ ወደ ሀገራችን ገብቶ 30 ኩንታል 40 ኩንታል ምጭኗቸው ከሆነ እነዚህ መኪኖች ምናልባትም ከአምስት ዓመት ያልዘለለ እድሜ ሊኖራቸው ስለሚችል እናንተ በጥንቃቄ ከ 2 እስከ 25 ኩንታል እየጫናችሁ መኪናችሁን በእንክብካቤ ይዛችሁ ረጅም አመት ብታቆዩት ይመከራል ሊደረግላቸው የሚገባ ልዩ ጥንቃቄና ልዩ ትኩረት እነዚህ መኪኖች ላይ ዳገታማ ቦታ ላይ በፍጹም ማጨናነቅ አይገባችሁ ምክንያቱም ጭነት ጭኖ ዳገታማ ቦታ ካጋጠማችሁ ሂድ እያላችሁ በጣም ጫና መፍጠር አይጠበቅባችሁም ምክንያቱም መኪናው በተጨናነቀ ቁጥር ፋሻ ሊጠይቅ ይችላል ፋሻ ጠየቀ ማለት ደግሞ ብዙዎች ነው የሚያስወጣችሁ በዛ ላይ ደግሞ ፋሻ ጠይቆ ወይንም ደግሞ ነጭ ጭስ እያጨሰ እባካችሁ እንዳትረዱት ይህን መኪና ምክንያቱም ነጭ ጭስ አጨሰ ማለት ዘይት እየሰረቀ መሆኑን የሚያሳይ ምልክት ነው ዘይት እየሰረቀ ነዳችሁት ማለት ወይም ደግሞ ዘይት ወደ ፒስተን እያወጣ ወደ ካንዴላው ጋር የሚያስተላልፈው ከሆነ ጭስ ይጨሳል ይሄ ጭስ እየጨሰ ከነዳችሁት ሞተር ሊያበላሽ ይችላል ሞተር ሊነክስ ይችላል ማለት ነው በመኪላ ላይ በመኪላ ብልሽቶች ላይ ሞተር ነከሰ ማለት የመጨረሻ የሆነውን በልሽት አበላሽ ማለት ነው ያ ማለት ለከፋና ለብዙ ወጭ ያጋልጠናል ማለት ነው ስለዚህ በዚህ መልኩ አሁን የነገርኳቸውን ጥንቃቄ እንድታደርጉ ፈልጋለሁ በዛ ላይ ደግሞ በየጊዜው በየጊዜው በየቀኑ ማለት ይቻላል ድብራተሩን ማስመታት ይኖርባቸዋል ድብራተር ማለት የሞተሩ ጉሮሮ ነው ማለትም እንግዲህ ጉሩሯችን ከተዘጋ ምንም መተንፈስ አንችልም ማለት ነው ስለዚህ ይህንን ዳብራተሩን በየጊዜው ልታስመቱለት ይገባል በጎሚስታ ንፋስ ማለት ነው እንዲሁም ደግሞ በሌላ በኩል ልናደርግ የሚገባን ጥንቃቄ ዘይት ነው ዘይት እንግዲህ ወቅቱን የጠበቀ በየጊዜው ማለትም ደግሞ ሰአቱን ጠብቃችሁ በኪሎ ሜትር የሚቀይር አለ እንዲሁም ደግሞ በቀናት የሚቀይር አለ ያ ማለት ኪሎ ሜትር ይዞ በ1 ኪሎ ሜትር ከነዳ በኋላ ሚቀይራለ 20 ኪሎ ሜትር ከነዳ በኋላ ሚቀይራለ ወይንም ደግሞ በቀን ስንቀይረ በንዶር ውስጥ አንዶር ከነዱ በኋላ ዘይት የሚቀይሯሉ 15 ቀን ከነዱ በኋላ ዘይት አሉ። ዝሮ ዝሮ እናንተ ግን ሁልጊዜም የዘይቱን ከለር ቼክ በማድረግ በጣም ከጠቆረና ና ከለር ካመጣ ግን ቀን ባትጠብቁለት ጡር ነው ማለትም ዝንብላቸሁ በ15 ቀንም በ20 ቀንም ብትቀይሩለት በጣም መልካም ነው ለመኪናው ጥራት ሲባል ጥንቃቄ ያስፈልጋል ጥንቃቄ አድርጋችሁ ስራቸውን ብትሰሩ በጣም መልካም ነው እንግዲህ እዚህ ድረስ አብራችሁን ስትከታተላችሁ ከልብ ከልብ አመሰግናለሁ በሌላ በአሪፍና በምርጥ ቪዲዮ እንገናኛለን ለአብሮነት ቲዩብ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ለአብሮነት ቲዩብ ቤተሰብ እንድትሆኑ እንጋብዛለን እንወዳችኋለን ወሰላሙ አለይኩም ወረመቱላ ወበረካቱ።